የሀገር ልጆች የሬዲዮ መስመራቸው ኤፌም አዲስ ጥና ሰባት ነጥብ አንድ ላይ ይገኛል ባሳለፍነው ሳምንት ወጥቶ ተወዳጅ የሆነው አነጋጋሪው ሙዚቃን መነሻ አድርገን ከዚህ ጀርባ ያለውን ወጣቱን ሙዚቀኛ ለማናገርን እንሞክራለን ካሲናው ጎጃም የአስቻለው ፈጠነ ወይም አርዲ እጅግ ተወዳጅ የሆነ ሙዚቃ ነው ከዚህ ቀደም ያው በእናትዋ ዋጎንደር ሙዚቃው እናውቀዋለን። አሁን እኔን ሳይሆን ከዚህ ጀርባ ያለውን ሙዚቀኛ ብታወራ ይቀላል ምክንያቱም ካልበን በኋላ ከኔጋ መስፋት እንገናኛለን ስላለን ከጀርባ ያሉ ሙዚቀኞችንም ደግሞ ማስታወቅ የሚያስፈልጋል እስራኤልን እናውረዋለን በተለይ ከሙዚቃው ድምጽ ከባህላዊ መሳሪያዎቹ አጠቃቀም ጋር በተገናኘ ብዙም እየተባለለት ስለሚገኝ እስራኤልን አግኝተን እናውረዋለን ከካሲናው የጎጃም ተወዳጅ ሙዚቃ ጀርባ ያለ የሙዚቃ አቀናባሪ ነው በእናትዋ ጎንደር ሙዚቃም እንዲሁ አሻራውን አኑሮበታል። ሰላም እስራኤል እንደምን አለ ሰላም ሰለሞን እንዴት ነ አለ ይመስገን እናመሰግናለን ፍቃደኛ ስለሆን ክበቅድሚያ አመሰግናለሁ በዚህ ፕሮግራም ላይ እንግዳ ጠብቃችሁ ነበረ እንደው እናትዋ ጎንደር ሁላ ይሄም ይወደዳል የሚል በራስ መተማመኑ ነበራችሁ ካሲ ነው አሁን እንደዚህ ቫይራል ይሆናል ብለን ነበር ይህንን ስራ የጀመር ነው መጀመሪያ ጎንደሩን ስራ ሰርተ ነው ከወጣን በኋላ ህዝቡ እኛ ከምድገምተው በላይ ነበረ አቀባበል ያደረገልን እጅግ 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 በጣም ነው እና ይህንን ስንሰራው የኛውን በጣም እንደሚወደድ እርግጠኞች ነበርን ለዛም ብለን ይህ ቱፊቱን ባለቀቀ መልኩ ሙዚቃው ከሀሳቡና ዋናው ዘፋኝ አስቻለው የሚገልጽበትን መንገድ እና ከቪዲዮ ጋር አዋህደን ነው እንግዲህ በእርግጠኝነት ህዝቡ ጋር ሲደርስ ምን ስሜት ይሰጣል የሚለው ነገር አምነን የገባንበት ስለዚህ እናቀው ነበረ እግዚአብሔር ወረድቶና ብዬ አምናለሁ እንዳልኩት ከዚህ ድንቅ ሙዚቃ ጀርባ ቅንብሩም ያንተ ነው እንዲወደድ ያደረገው አንድም አስተያየት ሲሰጥበት ያየሁኝ ነበረ የሙዚቃ ቅንብሩ ባህላዊ የሆኑ የሙዚቃ መሳሪያዎቻችን በደንብ በጥሩ መንገድ ተዋህደው የቀረቡበት ነው እና እነዚህን መሳሪያዎች ስለተጠቀምክበት መንገድ ና አጠቃላይ በሙዚቃ ቅንብሩ ላይ በዚህ መንገድ ልትነግረን የፈለግከውን ነገር በአነሳ ደስ ይለኛል ሙዚቃውን የሰራውበት መንገድ 8 በመቶ ነው እንዲህ በፐርሰንት ለማስቀመጥ ያክል ትራዲሽናል ወይም ደግሞ ሀገርኛ ምት ያላቸው ትሆን ያላቸው የሙዚቃ መሳሪያዎች ይጠቀምኩት የተወሰኑ ግን ይሄ ዘመናዊ የሚባሉ ነገሮችን ተጠቅሜ ያለው ማለት እንደ ሙዚቀኛ ማለት ጆሮ ሰተ መሰማቸው ናቸው እንጂ እንደዚህ ጎልተው እንደዚህ ላሰማቸው ይችላለ እና የተጠቀምኳቸው ነገሮች አሉ ቱፊቱን የጠበቀ እጅግ በጣም ኢትዮጵያን የሚመስል ነገር የገጠሩን ትክክለኛ ቲፒካል ሰውን አናኗር ሁኔታ የሚመስል ነገር ሲመጣ ያንን ራሱን ማንጸባረቅ አንጸባርቀም ለራሱ መስጠት አለብ የሚለውን ነገር እከተላለውና ለዛም ነው አብዛኛዎቹን ይሄ ባህላዊ የምትናተውን ትራኮችን የተጠቀምኩት ማለት ምክንያታዊ ናቸው ብዬ ስላመንኩበት ማለት ነው አስቹ ጋ ሳወራው አይ አሁን እኔ አንተን አላወራም አልበም እየሰራን ስለሆነ ከአልበም በኋላ እንገናኛለን ሲለኝ ነበረ ና አልበምም ጀምራችኋል ከአስቹ ጋር እንዴት ነው ምን ደረጃ ላይ ደርሰዋል አስቻለው በጣም ታለንትድ የሆነ ልጅ ነው እና የሚያመጣቸው እና እኔ ጋር ሳምፕል ይህን ነገር ብንሰራው ምናን እያለ የሚያመጣልኝ ትራኮች የተለያዩ አይነት ይዘት ያላቸው ናቸው አልበሙ ራሱ የሆነ ህብረ ቀለም ምናን የሚበዛበት ነው እ ስለ አልበሙ ጀስት ሙሉ ነገር ከማውራት እስኪ እየደረሰ ሲመጣ በደንብ ብናገር ይሻላል በሂደት ነው ያለው ቆንጆ ቆንጆ ነገሮች ይዘናል ብያምናለሁ ከአስቹ ጋር ትውቃችሁ እንዴት ነው እንዴት አየኸው የእሱን ማዘፋፍን ወይም ደግሞ አጫወቱ ጭምር ነው ሙዚቃው እንዲወደድ ያደረገውና ትውቃችሁ ምን ይመስላል እንዴት ትገልጸዋለ አስቻሉ ጋር ብዙም ዘለግ ያለ ትውቅ የለንም ግን በማቀው በስራ ባሳለፍንባቸው ጊዜያት አስቻሎ በጣም ታለንት ያለው ገና ከዚህ በላይ በጣም መስራት ያለበት ልጅ እንደሆነ እረዳለው ይሰማል ሙዚቀኛን ይሰማል የሆነ ነገር የሆነን ዜማ የሆነን ሀሳብ ከተሰጠው እዛ ሀሳብ ላይ ረጅም ጊዜ በጠናት የሚያሳልፍ ልጅ ነው ያው ታለንቱን የኢትዮጵያ ህዝብ በጆሮ አጣጥሞታል ብዬ እስራኤል እንደው ከዚህ ከሙዚቃ ቅንብሩ በፊት ግን ብዙዎች የፊልም ማጀቢያ ስኮር የሚባሉትን የፊልም ሙዚቃዎች ላይ ብዙ ተሳትፎ ነበር አደለን ከዛ በኋላ ወደ ሙዚቃ የመጣኸው እና ስለ ፊልም ስራዎች ብናወራ ወደ ሙዚቃው ከመምጣቴ በፊት ወደ ሙዚቃ ቅንብር የፊልም ማጀቢያ ስኮሪንግ ማለት ከፊልም ባክግራውንድ ያለን ሙዚቃ እሱን ነበር ምሰራው ምናልባትም በርከት ያሉ ስራዎችን ሰርቻሉ ብያ አንድ ሁለት አዋርዶችንም ያገኘውባቸው ፊልሞች አሉ ቅርብ ጊዜ ከወጡት እንኳን በዴስ ቲቪ የሚተላለፍ ተከታታይ አደይ ድራማ ክያ ጠላዬ የፍቅር ጥግ ቤር ቤረሰቦች ማለት በተለያየ ቋንቋ የሚሰሩ ፊልሞችን ዶኩመንተሪ ስራዎችን ምናም ሰርቻሉ ለፊልም ለዜና ለፕሮግራም ለዶኩመንተሪ የምሰራቸው ስራዎች ሙዚቃዎች አሁን የሙዚቃ ትራክ በመሰራበት ጊዜ ጠቅሞኛል ብዬ አምናለሁ መልካም እስራኤል እንደው ከዚህ በኋላ የሙዚቃ ቅንብር ላይ የምትሰራቸው ስራዎች ባህላዊ ለዚ ያላቸው ይሆናሉ አሁን በተከታታይ ሰማናቸው እንደዛ ስለሆኑ ነው እና ምን ታስባለ በቀጣይ ስራዎች ላይ እንዴት ያለ ድምፅ ደግሞ ታሰማን ይሆን ማለት አሁን በምሰራቸው ትራዲሽናል ነገሮች ላይ ብቻ የተመረኮዘ ሙዚቃ እሰራለሁ ብዬ አላምነም ሙዚቃው የዘፈኑ ሀሳብ ምንድን ነው የሚለው ይወስነዋል ከዛ ተነስቼ ልወስን ይችላለሁ ምናልባት ከእኛ ሀገር ኢንስትሩመንት ከኛ ሀገር ባህላዊ ሙዚቃ መሳሪያዎች ባሻገር ለምሳሌ በአፍሪካ ደረጃ በተለያዩ ደረጃ ያሉ አለም አቀፍም ሊሆን ይችላል እነሱንም የሚጠቀሟቸውን የሙዚቃ መሳሪያዎች ተጠቅሜ ያንን ሙዚቃ ያንን ዘፈን የሚመስል ነገር ልሰራ ይችላለሁ እንጂ በዚህ ብቻ ወሰናለሁ ብዬ አላምንም ምክንያቱም ሙዚቃ በጣም ሰፊ የሆነ ሀሳብ ስለሆነ እንደዛ ብዬ ነው ማምነው መልካም ለማንኛውም ለነበረን ጊዜ እናመሰግናለን እኛ ካሲናውን እንጋብዛለን እሺ ሰለሞን ፕሮግራማችሁ ላይ ስለጋበዛችሁ እኛ አመሰግናለሁ እሺ መሰንበሻ ይቀጥላል ሀገር ልጆች አብራችሁ